ሰላም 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 ውድ የቻናል የተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ አንድ ለየት ያለ ቢዝነስ የምትሰሩበትን ኤርድሮፕ ነው የማሳያችሁ። ሜታ ካቫ ይባላል። ይሄ ማለት ሪፈር አንድ ሪፈር ባደረጋችሁ ቁጥር $10 ነው የምታገኙት። ወደ 18,000 ሜታ ካቫ ማለት ነው የምታገኙት። ይህም ማለት አሁን አንድ ሪፈር ስታደርጉ እዚህ ጋር ትረስት ዋሌታችሁ ላይ የሚገባው እንደዚህ ማለት ነው። 18,000 ኤምኬ ነው የሚገባላችሁ ማለት ነው። አሁን ይህን ስራ ለመስራት ታች ማስቀምጥላችሁ ከዲስክሪፕሽን ላይ ማስቀምጥላችሁ ሊንክ አለ። እሱን ተጭናችሁ ስትገቡ ታገኙታላችሁ። አሁን ቀጥታ ወደ ስራው እንሄዳለን። ይህንን ለመስራት ቴሌግራማችን ላይ እንገባና ልክ እናንተ እንትኑን ሊንኩን ያስቀመጥኩላችሁ ሊንክ ስትነኩት ወደ ቴሌግራማችሁ ይወስዳችኋል። ቴሌግራማችሁ ላይ ስትወስዱ እንደዚህ ስትነኩት ያው ከዛ ስታርት የሚል ይመጣል ከስር። እናንተ ስታርት ትሉታላችሁ። ከዛ በኋላ እዚህ ጋር የሚጠይቃችሁ ጥያቄ አለ። እዚህ ጋር አሁን የድምር ጥያቄ ነው እዚህ ጋር የሚጠይቃችሁ። 2 + 2=4 ነው። ከዛ ምንድን ነው በመቀጠል የሚያዛችሁ እዚህ ጋር እነዚህን ቴሌግራሞች ቻናል ጆይን እንድታደርጉ ነው። ይህንን ቻናል ጆይን እንለዋለን። አንድ ቀጥሎ ያለው ነው ጆይን ነው የምታደርጉት እናንተ። ቀጥሎ ያለው ነው ይህም ጆይን ታደርጉታላችሁ። ሁሉንም ጆይን ታደርጉታላችሁ። ግሩፕንም ጆይን ታደርጉታላችሁ። በጣም ቀላል ስራ ነው። ከዛ ደግሞ ሰብስክራይብ ቻናላቸውንም ሰብስክራይብ ታደርጋላችሁ። እዚህ ጋር ትመጡና ቻናላቸውን ሰብስክራይብ ታደርጋላችሁ። ከዛ እንደገና ትመለሳላችሁ። ከዛ ይህኛውንም እንደዛው ጆይን ታደርጋላችሁ። አሁን ሁሉንም እዚህ ጋር የጠየቀንን ነገር እንዳለ ጆይን ካደረጋችሁ በኋላ እዚህ ጋር ቻናሎቹ እንዳለ ጆይን አድርገናል። ዩቲዩብ ቻናላቸውን ጆይን አድርገናል። ከዛ በመቀጠል ምንድን ነው የምናደርገው? ጆይን ጊቭ አዌይ ይህም ጆይን እንለዋለን። እኔ አሁን አንደኛው ላይ የሰራሁበትን ነው ሊንኩን ወደዚህ ወደ ሌላኛው ቴሌግራሜ ሊንኩን የላኩት በአንድ ሊንክ ነው 18,000። እናንተም ልክ አንድ እኔ አሁን ያስቀመጥኩላችሁ ሊንክ ልክ ተጭናችሁ ስትገቡ ይህንን ከሰራችሁ በኋላ ከዛ አንድ ሪፈራል ሊንክ ለሰው ሪፈር ስታደርጉ 18,000 ኤምኬ ይሰጣችኋል ማለት ነው። አሁን ባላንሴ እዚህ ጋር 0 ነው። ምንም ሪፈር ስላላደረግኩ 0 ነው። ግን እዛኛው ሊንክ ያደረግኩበት ሪፈር የላኩበት ላይ 18,000 ይሰጠኛል ማለት ነው። ይህንን ቼክ ለማድረግ ወደዛኛው ቴሌግራሚ እንሄዳለን። ወደዛኛው ቴሌግራሚ ስንሄድ ይኸውን እዚህ ጋር እንደምታዩት 18,000 ሰጥቶኛል ማለት ነው። ለ 18,000 ሰጥቶኛል 18,000 ሰጥቶኛል። እንመለሳለን። ወደዚህኛው እንመለስና አሁን የሚጠይቀንን ጥያቄ እዚህ ጋር ዋሌት አድሬስ ምናምን ነገር መሙላት አለብን። የዚህን ዋሌት ለመሙላት እዚህ ጋር ዋሌት ታች ጋር ማለት ነው ዋሌት የምትለዋን እንነኳለን። ከዛ በኋላ ቶሞቼን አድሬሱን እናስገባለን። ይህንን አሁን ስናስገባ የት ነው? ትረስት ዋሌት ላይ። የትረስት ዋሌት አከፋፈት ከዚህ በፊት ቪዲዮ ሰርቼላቸዋለሁ። ትረስት ዋሌት ላይ እንሄድና ትረስት ዋሌት ላይ እንሄድና እዛ ላይ የቶሞቼን እናመጣለን። ይህንን ሪሲቭ እናደርገዋለን። ሪሲቭ የሚለውን ብለን ከዛ ኮፒ። ከዛ በኋላ ወደ ቴሌግራማችን እንመለሳለን። ቴሌግራም ላይ እንገባና እዚህ ጋር ፔስት እናደርገዋለን። ጫን ብለን ፔስት እናደርገዋለን። አሁን የዚህን ጨርሰናል። አሁን እናንተ ይህንን ሪፈር ልክ ስታደርጉ ሪፈር ለሰው ስታደርጉ በእናንተ በኩል ሰው ሲገባ አንድ ሪፈር ስታደርጉ 18,000 ታገኛላችሁ። አሁን ምንድነው የሚቀረን? የሜታ ካቫን እንትን ማለት ነው አድሬስ፣ ኮንትራክት አድሬስ እንሞላለን። ይህንን ለመሙላት
እዚህ ጋር ማስቀመጥላችሁ እሱንም ማስቀመጥላችሁ አለምታገኙበት ኮንትራት አድሬሱን እሱንም ከታች አስቀምጥላችኋለሁ። እዚህ ጋር የሆነ ያስቀምጫለሁ ይሄን ኮፒ ቢይዘውና ወደዚህኛው እንሄዳለን። ትረስት ዋሌታችን ላይ እንሄዳለን። ትረስት ዋሌታችን ላይ ከሄደን በኋላ ምንድነው እናደርገው? እዚህ ጋር ከላይ በስተቀኝ በኩል እዚህ ጋር በስተቀኝ በኩል ያለችዋን እንነካትና እዚህ ጋር ምን እንላለን? አድ ብለን ሰርች ስናል እዚህ ጋር አድ ከስተም ቶክን የሚለው እዚህ ጋር መጨረሻ ጋር አድ ከስተም ቶክን የሚለው እንነካዋለን። ከዛ ምንድነው ኔትወርኩን ቶሞቼን ነው እዚህ ጋር የምናደርገው። ኔትወርኩን ቶሞቼን እናደርገዋለን። ከዛ ኮንትራት አድሬሱን ደግሞ ኮፒ አድርገን ይዘን ስለመጣን ፔስት እናደርገዋለን። ከዛ በኋላ እዚህ ጋር ደን እናደርጋለን። አሁን ጨረሳችሁ እናንተ ከዚህ በኋላ ለአንድ ሰው ሪፈር ስታደርጉ እዚህ ጋር 18000 ኬ ይገባላችኋል ማለት ነው። የኔን አሁን እንዴት እንደገባ አሳያችኋለሁ። እዛ ጋር ያለውን ዊዝድሮ አድርገውና ወደዚህ ማለት ነው አስገብቼ አሳያችኋለሁ። እዚህ ጋር አሁን ዊዝድሮ ነው የምንለው። እኛ ታች ጋር ዊዝድሮ እንላለን። ከዛ ምን አክል ነው ሚኒመም ያው 18000 ነው ማውጣት የምችለው። ማክሲመም ከዛ በላይ ነው፣ ግን አሁን እኔ ሚኒመም ማክሲመም 18000 እንዳለን ይኸው እንደዚህ ብዬ ጽፍለታለሁ። ከዛ በኋላ ኮንፈርም የሚለውን ትነኩታላችሁ። እዚህ ጋር ኮንፈርም የሚለውን አሁን ጨረስን። እዚህ ጋር ጨርሰናል ማለት ነው። አሁን ቀጥታ ወዴት ነው የምንሄደው? ወደ ትረስት ዋሌታችን እንሄዳለን። ያው ሁለተኛው ገባልኝ። አያችሁ አይደለ? 36000 የሆነ ቅድም 18000 ነበር፣ አሁን 36000። አንድ ሰው ሪፍ ከዚህ በፊትም ሪፈር አድርጋለሁ። አንድ ሰው ሪፈር ሳደርግ 18000 የሆነ ማለት ነው። ልክ እናንተም እንደዚህ ስታደርጉ ማለት ነው ሪፈር ባደረጋችሁ ቁጥር 18000 እያገኛችሁ ትሄዳላችሁ ማለት ነው። 10 ዶላር ማለት ነው የምታገኙት። እና በጣም ቀላል ስቴፕ ነው፣ ምንም የሚከብድ የለም። ቴሌግራማችሁን እናንተ 2-3 አድርጋችሁ መክፈት ትችላላችሁ። ሲም ካርድ ካላችሁ 2-3 አድርጋችሁ መክፈት ትችላላችሁ። የእንትናችሁም ዩቱብ ቻናላችሁም እንደዛው ትርፍ ትከፍቱና በእንደዚህ መስራት ትችላላችሁ ማለት ነው። በጣም ቀላል ስቴፕ ነው፣ የሚከብድ ነገር ምንም የለውም። ከታች የሚያስፈልጉትን ኮንትራት አድሬሱን፣ ኔትወርኩን፣ ቶሞቼን ነው ያንን አስቀምጥላችኋለሁ፣ ሊንኩን አስቀምጥላችኋለሁ። በጣም ቀላል ስቴፕ ነው። ቪዲዮን እያያችሁ በቀላሉ መስራት ትችላላችሁ። የትረስት ዋሌት አከፋፈት ሰርቼላችኋለሁ። ፎሴት ፔት ከዚህ በፊትም ሰርቼላችኋለሁ፣ ሊንኩን አስቀምጥላችኋለሁ። የዛን ገብታችሁ ብቻ እናንተ መሰብሰብ ነው። ከዚህ በኋላ ምንም የሚከብድ ነገር የለም፣ በቀላሉ መስራት ትችላላችሁ። በጣም ቀላል ስቴፕ ነው። ለዛሬ ይህንን ይዤላችሁ መጣሁት። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።